የተወደዳችሁና የተከበራችሁ ተመልካቾቻችን በየዓመቱ መስከረም 10 ቀን ለሚከበረው ለተቀጸል ጽጌ በዓል እንኳን በሰላም አደረሳችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ዜናዎቹን ይዤላችሁ የቀረብኩት ሳህሉ አድማሱ ነኝ። አብራችሁን እንድትቆዩ በአክብሮት እንጋብዛለን። በየዓመቱ መስከረም 10 ቀን በታላቅ ድምቀት ሲከበር የቆየው የተቀጸል ጽጌ በዓል በዘንድሮም ዓመት ተከብሮ ዋለ። ተጨማሪ አለን። የተወደዳችሁና የተከበራችሁ ተመልካቾቻችን በየዓመቱ መስከረም 10 ቀን ለሚከበረው ለተቀጸል ጽጌ በዓል እንኳን በሰላም አደረሳችሁ። ተቀጸል ጽጌ አጼጌ በመባል የሚታወቀው ይህ በዓል ቀደም ሲል በነገስታቱ ዘመን ማለትም በነ አጼ ገብረ መስቀል ዘመን የተጀመረ በዓል ሲሆን ከጊዜ በኋላ ከነገስታቱ ዘመን በኋላ ደግሞ የመስቀል በዓል ሆኖ ቀጥሏል ማለት ነው። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀል ከውጭ ዓለም ወደ ኢትዮጵያ የገባው መስከረም 10 ቀን ስለሆነ ከዚያ ጋር ተያይዞ ይህ በዓል በቤተ ክርስቲያናችን በታላቅ ድምቀት ይከበራል ማለት ነው። በዘንድሮም 2014 ዓመተ ምሕረት ብፁዓን አባቶች በተገኙበት እንደዚሁም ደግሞ ሊቃውንተ ቤተ ክርስቲያን የአድባራትና የገዳማት አስተዳዳሪዎች በተገኙበት በታላቅ ድምቀት እየተከበረ ነው ያለው። በዚህ በዓል ላይ በመጀመሪያ ጸሎተ ወንጌል ተደርሷል። በዲያቆኑ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ማለትም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው የዳዊት መዝሙር በዜማ ተዘምሯል። ከዚያም ደግሞ በማቴዎስ ወንጌል ምዕራፍ 10 ቁጥር 38 ላይ ዘይጾረ መስቀለ ሞቴ እይክልኤ ጸመደኒ ማለትም መስቀሌን ይዞ የማይከተለኝ ለእኔ ሊሆን አይገባም የሚለው የወንጌል ቃል ተነቧል። ከዚያ በመቀጠል እንግዲህ እንደምንመለከተው በዚህ በጀርባችን እንደምናያቸው የአጫብር ሊቃውንት ወረብ እያቀረቡ ነው የምንመለከተው ማለት ነው። እንግዲህ ከዚህ በመቀጠል ደግሞ ብፁዓን አባቶች ትምህርተ ወንጌል ሰጥተዋል። ከዚያም መጨረሻ ላይ በዓሉን የሚያበስረው አበባ ስጦታ ተደርጎ ነው በዓሉ የተጠናቀቀው። ጫብር ጥዑም ወቅኔ ኦርቶዶክሳውያን ኩሉ ለመስቀል ወሲል በጸጋ አስመ ይሰግዱ እሉ ኢትዮጵያ ወግብፅ ዘምህላ ሆሙ ቃለ ኢትዮጵያ ወግብፅ ዘምህላ ሆሙ ቃለ ተማሂለሉ እንዘይሰፍሁ መስቀለ ወሲለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ከ40 ዓመታት በላይ በቅንነት ሲያገለግሉ የቆዩት ቀሲስ በላይ ተገኝ ከዚህ ዓለም በሞተ ሥጋ ተለዩ። ሄርሞን መለሰ ዝርዝር አላት። ቀሲስ በላይ ተገኝ ከእናታቸው ከወይዘሮ ጣይቱ ሩፌና ከአባታቸው ከአቶ ተገኝ ከልካይ በወሎ ክፍለ ሀገር አምባሰል ወረዳ ታህሳስ 29 ቀን 1940 ዓ.ም ተወለዱ። እድሜያቸው ለትምህርት እንደደረሰም ዋሜን መዝገበ ምሕረት ኪዳነ ምሕረት ከነበሩት ካለቃ ምሕረቱ ቸሩ ዘንድ የንባብና የዜማ ትምህርታቸውን የተከታተሉ ሲሆን ከአጎታቸው አባ የማነ ብርሃን ቀሪውን የግብረ ዲቁና ትምህርታቸውን በማጠናቀቅ ከብፁዕ አቡነ ሚካኤል የዲቁና ማዕረግን አግኝተዋል። በዚያው በዋሜ መዝገበ ምሕረት ኪዳነ ምሕረት በዲቁና እያገለገሉ ካለቃ ስልጣን የድጓ ትምህርታቸውን አጠናቀዋል።
በ1956 ዓ.ም ወደ አዲስ አበባ በመምጣት በመንበረ ጸባኦት ቅድስት ሥላሴ ካቴድራል በዲቁናና በሰንበት ትምህርት ቤት ኃላፊነት አገልግለዋል። ከአንደኛ እስከ ስምንተኛ ክፍል ድረስ ያለውን የዘመናዊ ትምህርታቸውን በዚያው በቅድስት ሥላሴ ካቴድራል የተከታተሉ ሲሆን የሁለተኛ ደረጃ ትምህርታቸውን በተፈሪ መኮንን ትምህርት ቤት አጠናቀዋል። በግርማዊ ቀዳማዊ አጼ ኃይለ ሥላሴ መንፈሳዊ ካቢኔ አማካኝነት ባገኙት የነጻ ትምህርት ዕድል ወደ ሮማንያ በማቅናት ቡካሬስት ከሚገኘው መንፈሳዊ ኮሌጅ ለአምስት ዓመታት በመቆየት በታሪክና ስነ ጽሑፍ የመጀመሪያና ሁለተኛ ዲግሪያቸውን አግኝተዋል። ቀሲስ በላይ ተገኝ ከ1969 ዓ.ም ጀምሮ ወደ ኢትዮጵያ በመመለስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በተለያዩ የሥራ ኃላፊነቶች ተመድበው በጡረታ እስከተገለሉበት ዕለት ድረስ ያለመታከት ሲሰሩ ቆይተዋል። ቀሲስ በላይ ተገኝ ባደረባቸው ህመም በሕክምና ሲረዱ ቆይተው መስከረም 7 ቀን 2014 ዓ.ም በ74 ዓመታቸው ከዚህ ዓለም ድካም አርፈዋል። ሥርዓተ ቀብራቸውም መስከረም 8 ቀን 2014 ዓ.ም ብፁዓን ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያ ኃላፊዎችና ወዳጅ ዘመዶቻቸው በተገኙበት በመንበረ ጸባኦት ቅድስት ሥላሴ ካቴድራል ተፈጽሟል። ቀሲስ በላይ ተገኝ በሥርዓተ ተክሊል ከተጣመሯቸው ከወይዘሮ ገነት ደበበ አንድ ወንድና አራት ሴት ልጆችን አፍርተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ድርጅት በቀሲስ በላይ ተገኝ በሞተ ሥጋ መለየት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።